የትራፊክ አደጋ ለማድረስ አስቦ ወደ መንገድ የሚወጣ አሽከርካሪ እንደማይኖር ሁሉ አደጋ እንደሚደርስበት እርግጠኛ ሆኖ ቤቱ የሚቀመጥ ሆነ ከቤቱ የሚወጣ እግረኛ ይኖራል ተብሎ አይገመትም። እግረኛንም ሆነ ተሽከርካሪን የሚያገናኛቸው መንገድ ነው። መንገድ ደግሞ ህግ አለው። ይህንን ህግ የማያከብር አሽከርካሪም ሆነ እግረኛ ለሚከሰተው የመንገድ ላይ የትራፊክ አደጋ የተጋለጠ ይሆናል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በትራፊክ ደህንነት ፕሮግራማችን ሰዎች በሰላም ወጥተው እንዲመለሱ ይረዳ ዘንድ በየሳምንቱ የተለያዩ ርዕሰ ጉዳዮችን በማንሳት ወደ ተመልካቾቻችን ማቅረባችን ይታወቃል። በዛሬው ዝግጅታችን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ዓለም ሰላም ድልድይ አካባቢ ስለደረሰው የመንገድ ላይ የትራፊክ አደጋ የምናቀርብ ይሆናል። አብራችሁን በመቆየት ፕሮግራማችንን ተከታተሉን ዘንድ ጋበዝን። የመንገድ ላይ የትራፊክ አደጋ እድሜ፣ ጾታ፣ የትምህርት ደረጃ እንዲሁም ዘር ቀለም ሳይለይ በሁሉም የህብረተሰብ ክፍል ላይ ጉዳት እያደረሰ ይገኛል። በ2011 ዓ.ም በአዲስ አበባ ከተማ ብቻ 458 ሰዎች በመንገድ ላይ የትራፊክ አደጋ ህይወታቸውን ሲያጡ 1875 ሰዎች ከባድ አካል ጉዳት ሲደርስባቸው 1115ቱ ደግሞ ቀላል አካል ጉዳት እንደደረሰባቸውና 26009 የንብረት ውድመት እንደደረሰ መረጃዎች አመላክታሉ። ኢንስፔክተር ያሉ አብዲሳ በአዲስ አበባ ፖሊስ ኮሚሽን የትራፊክ አደጋ ምርመራ ክፍል መርማሪ ናቸው። የካቲት 18 ቀን 2012 ዓ.ም ተምረት የደረሰውን የትራፊክ አደጋ ጠይቀናቸው ምላሽ ሰጡን። 18/6/2012 ከጧቱ 4 ሰዓት ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 03 ልዩ ቦታው ዓለም ሰላም ድልድይ እየተባለ በሚጠራው አካባቢ የሰሌዳ ቁጥር ኮድ 356868 ኢት የሆነ ገልባጭ ተሽከርካሪ ያጠናጭኖ ከብስራተ ገብርኤል ወደ ቆሬ አቅጣጫ ሲጓዝ ከመንገድ ቀኝ በመውጣት ድልድዩ ላይ ሲደርስ በእግረኛ መንገድ ላይ ስትጓዝ የነበረች የለት የለት ተግባሯን በጉሊት ስራች ርቻሩ የምትተዳደር ሴት ገጭቶ እሷ ላይ ከባድ አካል ጉዳት በማድረስ ተሽከርካሪው ድልድዩ ስር ወደ 18 ሜትር የሚሆን ተገልብጦ በአራት መኖሪያ ቤቶች ላይ አርፎ ሙሉ ለሙሉ በመኖሪያ ቤቶቹ ላይ ጉዳት አድርሷል። በመሆኑም በዚህ አደጋ ላይ በተያያዘ በመኖሪያ ቤት ውስጥ ሲኖሩ የነበሩ አንዲት የአንድ አመት ህፃን ልጅ ላይና ለጥየቃ የመጣች አክስትየው የመውለጃ ጊዜዋ የተዳረሰ ነፍሰ ጡር ሴት ላይ የሞት አደጋ አድርሷል። የሟች ህፃን እናት ላይም ደግሞ እንዲሁ አካል ጉዳት የደረሰ አድርሷል። በተጨማሪም የ7 ወር
ጻልጅ አልጋ ላይ አስተኝታ በመጠበቅ ላይ የነበረች ህፃኑን የምትንከባከብ ላይም እንዲሁ ቀላል አካል ጉዳት ደርሷል። በአሽከርካሪው ያው ሙሉ ለሙሉ የገቢ ነው አካል በመውደሙ የተነሳ አሽከርካሪውም ህይወቱ አልፏል። በአጠቃላይ ባደጋው አሽከርካሪውን ጨምሮ የሶስት ሰው ላይ ሞት፣ በሁለት ሰው ላይ ከባድ አካል ጉዳት እንዲሁም በሁለት ሰው ላይ ደግሞ ቀላል አካል ጉዳት ደርሷል። በመኖሪያ ቤቶቹ ሙሉ ለሙሉ ወድመዋል። ከላይ እንደሰማችሁትና እንደተመለከታችሁት በሰላም ያሳደርክ በሰላማው ላይም በማለት ስራ ያለው ወደ ስራ የሌለው ደግሞ በቤት ውስጥ በመሆን የዕለት ተዕለት ተግባራቸውን እያከናወኑ ያሉትን ቤተሰቦች የሞት የአካል ጉዳትና የንብረት ውድመት በአደጋው ደርሶባቸዋል። የአደጋውን ሁኔታ እንዴት ነበር በምንስ ሁኔታ ሰማችሁ ስንል ጠየቅን። ከጠዋቱ 4 ተኩል አካባቢ ነበርኩ እዚህ ግርሶሪ በላይ አጠገብ ነበርኩኝ። መኪና ቀጥታ ሲገባ ይቻላል ዘልስ ሲገባ ከዛ በፍጥነተኛ ቤት እንዳለ ስለማቅ ያ ምኖርበትን ቤትና አካባቢ ሰፈር ነው። በፍጥነት ወረድኩኝ። ስወርድ በመጀመሪያ ሲገባ እርጉዝ ሴቷ ነበረች፣ እሷን አረፈች፣ ህፃኗን አረፈች። በመጀመሪያ ሁለታችን ነበር፣ አንድ እሸቱ የሚባል አንድ ጌታቸውና የሁለቱም የሴትዮዋና ህፃኗ ሬሳ የሚያነሳው ተነኝ። እነሱ ካነሳውኝ በኋላ ከዛ ተደራግጠ ነበር እንዳለ ሌላ ሰው ያለ ማን መሰለን። መኪናውን ጭስ ስላራገፈብን እንዳለ ተወደቀ። ሰራተኛ ነበረች፣ አሁን እንደ አዳናት አለች። ሰራተኛዋ አንገ ሌላው ሰውነቷ እንዳለ ይዟት ነበር፣ እንጨት ላይ ወጥቆባት ነበር፣ አንገቷ ብቻ ውጪ ነበር። ከዛ እንደምን በቃ ሌላ ሰው አልመጣልንም፣ በሰዓቱ ሰው አልመጣልን ነበር። እንደምን አድርገን እንጨቱን ካነሳ በኋላ ሰው ወገባ ጎትና ወጣናት። እሷ የት ጎንደተኛ ባትነግረኝ ኖሮ እኔ አልደርስበትም፣ እዛ ጋ ነው ተኛዋለች፣ ያስተኛው እዛ ጋ ነው ስትልን ነው የተወሰነ እንጨት ካነሳ በኋላ አልቻል ነው። ከዛ እግሬን ያዙኝ፣ ሁለት የኋላ ሁለትም እግሬን ያዙኝ ብያቸው ነው ቀጥታ ትንቼ የገባሁት እንጨቱ ስር። ስገባ እንደ ፈጣሪ ነገር ሆኖ ልጁ አልቀደረበትም። መሬት ብቻ ከወገቡ በታች እንዳለ መሬት ሸፍኖት ነበር፣ ሌላ ሰውነቱ ላይ የምማለት ነበር። እሱ ማግኘት በጣም ደስተኛ ያለ ወዲያው ይዤው ጤና ጣቢያ ይዤው ሄድኩኝ። ወደቃ የመኪና አደጋ ነው የደረሰብን። ሲደርስብኝ ቤት ውስጥ ነበር፣ በወደቀበት ቤት ውስጥ ነበርኩኝ እኔ በወደቀበት ቤት ውስጥ ነው የወደቁት። የሚሰማኝ የለም። ነፍሴ ተርፏል፣ ቤቱ ፈርሶብኛል። እግዚአብሔር ይስጣቸው። የህዝቡ ተወራሩጦ ነው ያዳነኝ፣ ያወጡኝ፣ ያዳኑኝ ህዝብ ነው። በሩ ተፈለቀቀልኝ፣ ወጣሁ። በወጣሁበት ሰዓት ደም ነው ሰከረ አይኔ፣ ደም ነው ያየሁት። የ11 ወር ልጅ እና የነፍሰ ጡር እህትየው መታ ልጠይቃት፣ እህቷን በእንግድነት መታ እሷን ነው ያጣናት። እኔ ቤት ውስጥ ነኝ፣ ህፃኑ ልጅ ከአልጋው ላይ አስተኝቼ ከዛ ጤና አዳም እየቀነጠስኩ ነበር። አስተኝቼ ወለሉ ላይ ቁጭ ብዬ ጤና አዳም እየቀነጠስኩ ነው። ከዛ እስቀነጥስ መጥቶ ግው ብሎ ተጫነኝ። ከዛ እንዴ ብዬ ተንፍሳፌም ተይዟል። እዛ ቀዳዳ ነበረች፣ የተነደለ ቀዳዳ ድንጋይ ተወርውሮ የነደሉት። ከዛ በዚያ ቀኝ እጄ እንደዚህ አድርጌ ወጣሁኝ። ከዛ ውጥቼ ኧረ ሰው አለ ሰው አለ ብለው ከዛ ሳሙኝ፣ አወጡኝ። ህፃኑ ደግሞ አልወጣም፣ ማር አውጡኝ፣ እርዱን፣ ህፃን ልጅ አለ ስላቸው አሳይን እያሉ ከዛ በምልክት አሳየዋቸው። ከዛ ይወጣ ይወጣኝ እያለቀስኩ ነው፣ አላየሁትም። ከዛ ለስምንት ምናምን ጉዳይ ይመስለኛል የማናጀሮች አለቆች ስብሰባ ነበር ድርጅታችን ውስጥ። እዛ ስብሰባ ላይ ጓደኞቼ ፌስቡክ አይተው ተደውሎ ለሱፐርቫይዘሯ ስልኩ ተሰጣ። ሱፐርቫይዘሯ አልሰማ ሲል ለእኔ ሰጠችኝ፣ እኔም አልሰማኝ አለ። እንደ አጋጣሚ ሆኖ እሷ ጆሮ ላይ ሆኖ እነ ቤቲ ቤት መኪና የሚለውን ድምጽ ሰማሁኝ። በቃ ልጆች አለቁ ነው እንጂ በህይወት ተርፋሉ ብዬ አንድም አላሰብኩም ነበር። የእግዚአብሔር ቸርነት ግን ምንም ሳይሆኑ ተርፈውልኛል ልጆች። ጠርስ ሆስፒታል ናቸው ተባልኩ። እዚህ ወረዳ 3 ጤና ጣቢያ ገባሁ፣ ቤት ናቸው አሉኝ። ወደ ቤት ስመጣ መኪናው፣ ሰው፣ ግርግሩ እንጃ። ከዛ ውስጥ ህይወት ይወጣል ማለት እኔ እንጃ፣ ለእኔ ከባድ ነው። ሳጅን መኮንን ደውሎ አረ መኪና ድልድይ ገብቷል እየተባለ ነው፣ እስቲ ደውልና መልሰህ ደውልልኝ ሲለኝ፣ ልደውል ስል ስልክ አልሰራ ሲል እየሮጥኩ ነው መልሼ እየሮጥኩ ነው በእግሬ ስልክ አልሰራም ብዬ መጣሁ። እዛ የተፈጠረው በድልድይ ወረድኩኝ፣ በቃ ልብሴ መቅደድ ጀመርኩኝ። እዛ ይታወቀኛል ልጆቼ ስል ወጥተውልሃል አሉኝ። ለምን አልቻልኩም። የተፈጠረው እንደዛ ነው። የመንገድ ላይ የትራፊክ አደጋ ቅጽበታዊ ነው የሚባለው ያለ ምክንያት አይደለም። ምክንያቱም አሁን ታይተን ወዲያው እንድንጠፋ እያደረገን ያለ አደጋ
በመሆኑ ነው። ይህንን ተሽከርካሪ ሲያሽከረክር የነበረው አሽከርካሪና በእንግድነት እህቷን ለመጠየቅ የመጣችውን ነፍሰ ጡር የእህቷን ልጅ ይዛ ጡጦ በማጥባት ላይ እንዳለች ከነ ህፃኑ በተቀመጡበት ህይወታቸው ሲያልፍ አንድ የሰባት ወር ህፃን ልጅ ደግሞ ከፍርስራሽ ውስጥ ከነ ህይወቱ ወጥቷል። በጣም ደስ ያለኝ እራሴ እኔ ልጆች ያለኝ እኔ እሱ የሚያክል ልጅ ለራሴ ያለኝ እኔ ያ ልጅ ነው የመሰለኝ በቃ እኔ እኔ ብዬ የምናገረው እንኳን የለኝም እኔ እሱ ቃል ያጥረኛል እሱ እጅግ በጣም ደስ ያለኝ እሱ በማትረፍ የራሱ እግዚአብሔር ይመስገን። ትልቋ ትንሽ ወንድሜን ወንድሜን እያለች ትረበሽብኛለች። አሁን ወንድሜን አውጡልኝ ትላለች እንጂ ትንሹ እግዚአብሔር ይመስገን ራሱ ሸፍኖ ራሱ አውጥቶልኛል። ለእኔ መድኃኒዓለም ነው። እኔ መድኃኒዓለም ሽፍና አድርጎ አውጥቶልኛል። የድሃ አምላክ ህፃኑም የሰባት ወር ህፃን ልጅ በተኛበት ቤቱ ሙሉ ለሙሉ ወድሟል። ቅድሚያ የወጣችው ህፃኑን የምትንከባከበው ናት። እሷ ከወጣች በኋላ ነው ህፃኑ እዛ ጋ አለ ብላ በመጠቆሟ የአካባቢው ህብረተሰብ ደግሞ ከዚህ ጎን ለጎን ትልቅ ከፍተኛ ምስጋና የሚገባው ተረባርቦ ህፃኑ ላይ ምንም አይነት አደጋው ከደረሰ በኋላ እነሱም አደጋን ለመከላከል ህፃኑን ለማውጣት በሚያደርጉ ሰዓት ህፃኑ ላይ ምንም አይነት ጉዳት ሳይደረግ ህፃኑ ከዛ ከፍርስራሽ ውስጥ አንድትም የአካል ጉዳት ሳይደርስበት ወጥቷል። የመንገድ ላይ የትራፊክ አደጋ አሁን አሁን አደጋው ከመብዛቱና ቸልተኝነቱ የበዛ በመሆኑ የመንገድ ላይ የትራፊክ አደጋዎች ይደርሳሉ፣ ይደርሳል እንትቶ ላይደርስ ይችላል በማለት ስንዘናጋ አደጋው ቤት ውስጥ በሰላም የተቀመጡትን ሰዎችም ጭምር ህይወት እያሳጣ መሆኑን እየተመለከትን እንገኛለን። አሰቃቂነቱ እየጨመረ መጥቷል። የመንገድ ላይ የትራፊክ አደጋ በሁለቱም ወገኖች ላይ የአስከፊ ሁኔታ ነው የሚፈጠረው። በሟች ወገኖች ላይ ያው እንደሚታየው ህይወት ማጣት እንዲሁም አንዳንድ ጊዜ ደግሞ ቤተሰብ እስከ መበተን ድረስ ደርሶ የትምህርት ማቋረጥ ቤተሰቦችም ተበታት ነው የሚኖሩበት ደረጃ ያመጣል። እንዲሁም ከዚህ ጎን ለጎን ደግሞ በአሽከርካሪዎች እንደዚሁ ህይወታቸውን የሚያጡበት አካላቸው የሚጎልበት አለ። ከዚህ ጎን ለጎን ደግሞ ከቤተሰቦቻቸው ጋር በተያያዘ በብዛት አሽከርካሪዎች ቤተሰቦቻቸውን የሚያስተዳድሩበት እንጀራ ነው። ይሄ እንጀራ እነሱ በወንጀሉ ድርጊት ፍርድ ቤት ቀርበው በተቀጡ ጊዜ ቤተሰቦቻቸው ላይ ደግሞ ሞራላዊም ሆነ አካላዊ ተጽዕኖ ስለሚያሳድር አስከፊነቱ በሁለቱም ወገን ሲታይ በጣም አሳዛኝ ነው። የመኪና አደጋ አስከፊነቱ በጣም አስከፊ ነው። ልጅን ከእናት የሚለይ ልጆችን ከእናት የሚለይ ልጆችን ከእናት ለይቶም ጧሪ ቀባሪ የሚያሳጣ ህይወትን የሚያሳጣ እኔ በሞት ልጆች የተበትነዋል። ሁለት ልጆች ትምህርት ቤት ነበሩ ያለ አባት ያሳደግኳቸው እና የመኪና አስከፊነት ምኑ ይገለጻል? ምን ይገለጻል? በጨረሰኝ ከልጆቼ ጋር ነው ያልኩት። አንዳችን ተርፈን አንዳችን ከምንኖር በነገራችን ላይ ለእኔ ለሁለተኛ ጊዜ ነው። ልጄ ትልቅ ልጅ አለችኝ፣ 14 አመት ልጅ። እሷ 11 ወር እያለች ክፍለ ሀገር ሲሄድ ውጫሌ የሚባል ሀገር ውስጥ 62 ሰው የጫነ ተገልብጦ፣ ያኔ ራሴንም ስቼ ስለነበር ብዙም አላቅም፣ አምስት ሰው እንደተረፍን ተነግሮኛል። 98 ምናምን አካባቢ ማለት ነው። ልጄ ዳገት ላይ ነው፣ እኛ መሬት ላይ ስንወጣ ትዝ ይለኛል፣ ደሴ አካባቢ ተርፈን። አስከፊነቱ ከቀን ወደ ቀን እየጨመረ ነው እየሄደ ያለው ከቀን ወደ ቀን። እኔ እንጃ፣ እኔ በስመ አብ፣ እኔ መኪናው እኔ አላቅም። ብቻ በጣም በስቷል። ከቀን በቀን በየመንገዱ ነው የምናየው። እንቅፋት ድንጋይ ሆኗል። እኔ ትራፊክ አደጋ እኔ እንጃ፣ ድንጋይና እንቅፋት ነው የሆነብን። አንዳንድ ጊዜ ለአደጋ ምክንያት የሚሆኑ ያልታሰቡና ድንገት የሚገጥሙ ነገሮች ቢኖሩም መጠንቀቅና የአካባቢውን ሁኔታ እያስተዋልን ማሽከርከርና መረጋጋት ሲገባን ምንም አይመጣም ብሎ ማሽከርከር ለእንደዚህ አይነት አስከፊ አደጋ ያጋልጣል። በተመቻቹ መንገዶች ላይ በፍጥነት ስናሽከረክር አደጋዎች ያጋጥማሉ። ባልተስተካከለ መንገድ ላይ በተመሳሳይ አደጋዎች ይከሰታሉ። መደረግ ያለበት ግን ሁሉም መንገዶች ላይ የመንገድ ላይ የትራፊክ አደጋዎች እንዳይከሰቱ አሽከርካሪውና እግረኛው በአግባቡ መጓዝ ሲኖርበት፣ ባለድርሻ አካላት ደግሞ ለአደጋው መከሰት የሆኑ ጉዳዮችን በመቅረፍ በርካታ ስራዎች መስራት ይጠበቅባቸዋል። አንድ አደጋ ሲደርስ አደጋውን የሚያጣራ ምርመራ ክፍል አለ። እንዲሁ የአደጋውን መንስኤ ደግሞ ለይቶ ለሕግ አካል የሚያቀርበው የትራፊክ አደጋ ምርመራ ክፍል ነው። ስለዚህ የወንጀል መከላከል ተግባሩን ሲፈጽም የአደጋ መንስኤዎችን ከትራፊክ አደጋ ምርመራ ጋር በተቀናጀ መልኩ በማድረግ ከመንስኤዎቹ በመነሳት
ቀጣይነት ያለውና ተከታታይነት ያለው የትራፊክ አደጋ ትምህርት ቢሰጥበት ይሄ አደጋ መቀነስ ስራ ውጤታማ ይሆናል ብዬ አስባለሁ። የባለ ድርሻ አካላትም አሁን በተወሰኑ ቦታዎች ላይ የመንገድ አደጋ ለመከላከል እየተሰሩ ያሉ ስራዎች አሉ። በአጠቃላይ ግን ይሄንን የመከላከል ስራውን ስፒድ በከፍተኛ ፍጥነት የሚከዱ ቦታዎች ላይ ለአደጋ ተጋላጭ የሚያደርጉ ቦታዎች ላይ አሁን እየተጀመረ ያለው በአንዳንድ ቦታ ላይ የሚሰሩ ስራዎች በሌሎች መንገዶች ላይ ስፒድ መቆጣጠሪያ ያሽከርካሪዎችን እሱን በመንገድ ላይ በመስራት እሱን አደጋ ለመከላከል ጥረት መደረግ ነው። ሌላው ደግሞ ጠቋሚ ሆኖቹን የሆኑ ምልክትና ማመልከቻዎች ወደፊት ያሽከርካሪዎች ሊያጋጥማቸው የሚሆኑ መንገዶችን አስቀድሞ በመልክቶች በማሳየት አደጋ ለመከላከል ባለ ድርሻ አካላቶች ሁሉም ጥረት ቢያደርጉ ጥሩ ነው። በየጊዜው የሚከሰቱት የመንገድ ላይ የትራፊክ አደጋ እየተመለከተንና እየሰማን ትምርት መውሰድ ይኖርብናል። አሁን የምናየው የመንገድ አጠቃቀም በጣም ትዝብት ውስጥ የሚጥለን እየሆነ መጥቷል። አንዳንድ ጊዜ ግን የሚያሳፍሩ አደጋዎች እየተደረሱ እናያለን። ለምሳሌ በረቢ ቆሻሻ ማስወገጃ አካባቢ እግረኞች በቀጥታ በድልድዩ ስር ነው የሚያቋርጡት የሚዘሉት ምንም ይሉት ለመከላከል አካባቢው ሰው የተለያየ ቀለም እያፈሰሰ ለመከላከል ጥረት እያደረገ ነው ያለው። ግን ሆኖ እንደዚህ አይነት አደጋዎች ደግሞ ሲደርሱ በጣም አሳዛኝ ናቸው። እዛ ቦታ ላይ በመድረሳቸው ማለት ነው። ከዚሁ ጎን ለጎን እግረኛ ይህንን ያህነት ጥንቃቄ ቢያደርግም አሽከርካሪም ደግሞ የፍጥነት ወሰን ልክ በመንገድ ላይ ተገድቦ እስከዚህ ተጓዝ ተባለ እንጂ ግዴታ ያንን ብቻ እስከዛ ድረስ ሲጓዝ ግን አደጋ በማያደርስበት ሁኔታ መሆኑን አውቆና ተገንዝቦ ፍጥነቱን ተቆጣጥሮ ማሽከርከር አለበት። መቼም አያደርስ ነው። መንገድ ላይ ስንጓዝም ሆነ ስናሽከረክር ለሚደርሰው አደጋ የመንገድ አጠቃቀማችንን በማስተካከል የማሽከርከር ልምዳችንን ጥንቃቄ በታከለበት ሁኔታ ልናደርግ እንችላለን። ነገር ግን እቤት ውስጥ በሰላም ተቀምጦ የዕለት ተዕለት ተግባር እየተከናወነ ባለበት ወቅት ያልታሰበ ዱብዳ ከላይ ወርዶ እንደዚህ አይነት አደጋ ሲያደርስ አያድርስ ከማለት ውጪ ምን ይባላል? ከኳተብ ጋራ መሸቱ ማበራት ጋግም ዳመናው ጥራው ተሰወረ ትንካቴ በዛ ራሃቱ ጨመረ። እናንተ ፈጥራችሁን አደጋ ሳይፈጠራን የህይወት ጣህም ተማይት እንግዲህ የመንገድ ላይ የትራፊክ አደጋ አስከፊነቱና አሰቃቂነቱ ይህ ነው የሚባል አይደለም። ተሽከርካሪን ይዘን የምናሽከረክር ሰዎች የሰው ልጅን ህይወት ላለመቅጠፍ አካል ላለማጉደል በየመንገዶቻችን ህግን በማክበር በትግስት መጓዝ ይኖርብናል ይላልን በመልእክቶቻ በቃን። ሰላም ለሹፌሮች ማካቹ ራሳችሁም ጠፍታችሁ ልጆች ነፍስንም ባጠፍ ምን አለበት ተጠንቅቀን ብንሄድ ስፒድ ብንቀንስ ቁልቁለት ነው ህይወት ነው። እና ባካቹ ሹፌሮች ባካቹ የመኪና አስከፊነቱ ብዙ ነው ትንሽ አይደለም። ንብረት ላይ ነው ሰው ላይ ነው ልጅ ላይ ነው አንዱን ነጥሎ አንዱን የሚያስቀር ነው። ባካቹ በሉልን አደራ በሉልን ይሄንን ማስተላለፍ። የሰው ልጅ ክቡር ነው። የሰው ልጅ ወርቅ ነው። እንጃ እናት እንዴት ብላ ልጅን እንደምታሳድግ የወለደ ነው የሚያውቀው። ሁሉም ሰው ኃላፊነት አለበት። ሁሉም ሰው ያዘውን ቃ በጥንቃቄ ይዞ የሰውን ህይወት ቢጠብቅ። በጣም አስከፊ ነው የመኪና አደጋ። እንጃ ሞት ትልቅ ነገር ነው። ለኔ አካለ ጎደሎ ሆኖ መኖር አለ እና መኪና አደጋ ደግሞ ግማሹን ይገላል ግማሹን ይቆርጣል። አካለ ጎደሎ አርጎ የጎዳና ላይ ያስቀራል። እኔ ትራፊክ አደጋ በጣም ከፍተኛ ነው። ባካቹ አሽከርካሪዎች ባካቹ ኃላፊነት ይሰማችሁ ነው ማለት። ከዚህ ጎን ለጎን ደግሞ የመንገዱን የመኪናውን የቴክኒክ ብቃት አይቶ እና ገምቶ የራሱን የሙያ ደግሞ ብቃት ሁሉም አሽከርካሪ እኩል ብቃት የለውም። የራሱን የሙያ ብቃትን ግንዛቤ ውስጥ በማስገባት ያለምንም ሐሳብ በንቃትና በጥንቃቄ ቢያሽከረክር አሽከርካሪም አደጋ መከላከሉን ያደርጋል። ከዚህ ጎን ለጎን ደግሞ አሁን እየተፈቀደ ያለው የቤልት አስተሳሰር ደግሞ ለአደጋ ትልቅ አደጋን የመቀነስ አስተዋጽኦ ስለሚሆን በተሳፋሪውም ሆነ በአሽከርካሪው ላይ ያንን ነገር የመጠቀሙ ባህል ቢጎለብት የተሻለ ነው ብዬ አስባለሁ።
ስለ